ሰላም ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ እንደተለመደው ሌላ አዲስ ስራ ይዤላችሁ መጥቻለሁኝ። ዛሬ ይዤ የመጣሁትኝ የልጆች የምሳ እቃ ነው። 3 አይነት ምሳ እሰራለሁኝ። እንዴት አድርጌ እንደምሰራ አሳያችኋለሁ። ተከታተሉኝ። እሺ የመጀመሪያውን የምሳ እቃ ለመስራት በመጀመሪያ ድንች ቀቅዬ ፈጭቼዋለሁኝ፣ የበሰለውን ድንች ማለት ነው። የተከተፈ ሽንኩርት ድቅቅ ተደርጎ የተከተፈ ሽንኩርት፣ ስፒናች ደቆ የተከተፈ። እዚህ ጋር 2 አይነት ከለር ያለው ቃሪያ ተጠቅሜ ያለውኝ፣ ያው ለልጆች ስለሆነ የማያቃጥል ቃሪያን የተጠቀምኩትኝ። የሩዝ ዱቄት፣ ቆንጆ በርበሬና ጨው አድርጌ ያለሁኝ። እሱን በደንብ አድርገን እናቦከዋለን ማለት ነው። በእጄ እንደዚህ በደንብ አድርጌ አቦከዋለሁኝ። በደንብ ከተዋሃደልኝ በኋላ ላስቲክ ሸፍነውና ለአንድ ለ30 ደቂቃ የሚሆን ዱቄት ስላለው የራይዝ ዱቄት እንዲብላላ ለ30 ደቂቃ የሚሆን ሸፍኜ አስቀምጠዋለሁ ማለት ነው። አሁን አስቀምጬ የነበረውን አምጥቼዋለሁ። 30 ደቂቃ ሆኖታል። ቀጥለን በምንፈልገው አይነት ቅርጽ እናወጣለታለን። እኔ እንደዚህ ትንሽ እየቆረስኩኝ እያድበለበልኩኝ ጠፍጠፍ አድርጓለሁ ማለት ነው፣ ስለምንጠብሰው ማለት ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ዛሬ ከሆነ እዚህ ቤት የገባችሁት ሰብስክራይብ በማድረግ ቤተሰብ ይሁኑ። ስራዎቼን አይታችሁ ከወደዳችሁት የደውል ምልክቱን ደግሞ ተጭናችሁ ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ እላለሁ። እያያችሁኝ ስላለ አመሰግናለሁኝ በጣም። አሁን በዚህ መልኩ ጠፍጥፌ ጨርሼዋለሁኝ ማለት ነው። ቀጥለን ወደ መጥበስ ነው የምንሄደው። መጥበሻ አዘጋጅቻለሁ። መጥበሻ ላይ ዘይት አድርገን እሳቱን በጣም ዝቅ አድርገን ነው የምንለኩሰው። በመካከለኛ ላይ አድርገን ቀስ ብሎ እንዲበስል ነው የምናደርገው። እሳቱ በጣም ከጋለብንና ዘይቱ በጣም እሳቱ ከበዛ ከላይ ይቃጠልና ውስጡን እሳት ሳያገኘው ይቀራል። ስለዚህ ውስጡን እሳት እንዲያገኘው እሳቱን በጣም ዝቅ አድርገን እንጠብሰዋለን፣ ቀስ እያደረግን ማለት ነው፣ ውስጡ ድረስ እሳት እንዲገባ አድርገን። አሁን በዚህ መልኩ እየጠበስኩኝ ነኝ ያለሁት። የመጀመሪያው ላይ ብቻ ዘይቱ ከቃለ በኋላ እሳቱን ቀንሶ ማብሰል። አሁን ቆንጆ ሆኖ በስሎልኛል ማለት ነው። ይሄ ጥግ ላይ እንዲበስል እንደዚህ መያዣ አድርጋችሁ እሱንም ማብሰል ማለት ነው። በዚህ መልኩ እንደዚህ እያደርጋችሁ ማብሰል። ወፈር ስለሚል ዱቄቱ አብሮ ሲቆይ የሆነ ነፋ የማድረግ ባህሪ ስላለው በዚህ መልኩ ታበስሉታላችሁ። አሁን በድንች የሰራሁትኝን አብስዬ ጨርሻለሁ። ቀጥዬ ምሳ እቃውን ማዘጋጀት ነው የሚገባው። በከቻፕ እንዲበሉ ነው ያዘጋጀሁት። እናንተ ወይ በማዮኔዝ ወይ በሌላ ነገር ማዘጋጀት ትችላላችሁ። ከስር ለብቻ እቃ ውስጥ ከመጨመር ከስር ነው የተጠቀምኩትኝ ከቻፑን እንዳያችሁት። ቀጥዬ የተቀቀለ እንቁላል አድርጌያለሁኝ። ፍሩት ደግሞ ኪዊ ነው የተጠቀምኩትኝ። ጎን ላይ ለውዝ አድርጌያለሁ። አንደኛው የምሳ እቃ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩት። እሺ ወደ ሁለተኛው ምሳ እቃ ደግሞ ሲሄድ ዘይት አድርጌያለሁ በእቃዬ ላይ። ቀጥዬ የከብት ስጋ ነው። የከብት ስጋ በደንብ አድርጌ በሙቅ ውሃ አጥቤ ነው የከተትኩትኝ። የሌላ ሀገሩ የከብት ስጋዎች ብዙ ጊዜ እንደምታውቁት አይታረዱም እና ደማቸው ወደ ውጪ ስለማይፈስ ደም ይኖረዋል በጣም እና በደንብ አጥቤ ነው የሰራሁት። እዚህ ጋር ነጭ ሽንኩርትና ዝንጅብል የተፈጨ ጨምሬያለሁኝ። እሱን በደንብ እናበስለዋለን።
ቀጥዬ በደቀቅ ተደርጎ የተከተፈ ካሮት ጨምሬያለሁ። በመቀጠል የተከተፈ ቲማቲም፣ እንደዚህ በደንብ እነሱን ካዋሃድኩኝ በኋላ ሽንኩርት፣ ነጭ የቀይ ሽንኩርት ነጩን ማለት ነው፣ እሱንና የባሮ ሽንኩርት ሁለቱን አንድ ጋር ጨምሬ አበስላቸዋለሁ። በመቀጠል ትንሽ ውሃ ጠብ አደርግበታለሁ። እንደዚህ ካበሰልኩት በኋላ አሁን ጨውና ቆንዶ በርበሬ ጨምራለሁ። ሌላው አንድ ማንኪያ የሚሆን ከቻፕ ጨምሬበታለሁ። እንደዚህ በደንብ እሱን ካዋሃድን በኋላ የተቀቀለ ሩዝ አለኝ፣ እሱን ጨምራለሁኝ። እዚህ እኛ የምንጠቀመው ሩዝ ደግሞ እንደ ኢትዮጵያ አይነት ሩዝ አይደለም። ይሄ ሁል ጊዜ ራይዝ ነው የሚመገቡት እና እንደዚህ ይያያዛል ስንቀቅለው። እንደዛ እንደኛ አይነቱ ድርቅ ያለ ራይዝ አይደለም እዚህ የምንጠቀመው። ይህንን ይመስላል። ቀጥዬ ተቀቅሎ የበሰለ ሽንብራ አዘጋጅቻለሁ፣ እሱን እጨምራለሁኝ። በዚህ መልኩ ሁለተኛው ለምሳ ያዘጋጀሁትን ደግሞ ጨርሻለሁኝ። የሰራነውን ራይዙን በዚህ መልኩ ጨምሬያለሁ። ሙዝና መንደሪን፣ ከዛ ደግሞ ዮገርት እርጎ፣ ፈሳሽ እርጎ ናት። እዚህ ጋር ሁለት ፍሬ ብስኩት አድርጌላቸዋለሁ። ቀጥዬ ፓፕሪካ ወይ ደግሞ የፈረንጅ ቃሪያ የሚባለውን እንደ ለስናክ እንዲሆናቸው እሱን አድርጌያለሁ ማለት ነው። ሁለተኛው የምሳቃዬ ይሄንን ይመስላል ማለት ነው። ቀጥዬ ወደ ሶስተኛው ምሳቃ ሄዳለሁ። ሶስተኛው የምሳቃ እንደ ምሳቃም መጠቀም ትችላላችሁ። እዚህ ደግሞ ኮሪያኖች የሚሰሩት የምግብ አይነት ነው። መጥበሻዬ ላይ ዘይት አድርጌ የተከተፈ ነጭ ሽንኩርት አለኝ፣ እሱን አቁላላለሁ በመጀመሪያ። በመቀጠል የተከተፈ ካሮት ደቀቅ አድርጌ ነው የከተፍኩትኝ፣ እሱን አቁላላለሁ። በመቀጠል ሶሴጅ ነው የተጠቀምኩትኝ፣ የተከተፈ ሶሴጅ፣ እሱን አንድ ጋር ቀላቅዬ በደንብ አዋህደዋለሁ። በመቀጠል ሽንኩርት ጨምሬያለሁ። ቀጥዬ ዝኩኒ ወይ ዱባ ደቀቅ ተደርጎ የተከተፈ ነው እሱ። እሱን እንደዚህ ካዋሃድኩኝ በኋላ ትንሽ ውሃ ጠብ አድርግበትና እንዲበስል ከድነዋለሁ ማለት ነው። አሁን በስሎልኛል። ከድኛ አብስዬዋለሁ የተወሰነ ደቂቃ የሚሆን። ቀጥዬ ቆንዶ በርበሬ፣ ጨው ጨምሬያለሁ እና የሰሊጥ ዘይት ትንሽ ጨምሬያለሁኝ። የሰሊጥ ዘይት በጣም ነው የሚጣፍጠው። ብዙ ጊዜ ነግሬያቸዋለሁ ከአሁን በፊትም ሩዝ ምናምን ስንሰራ የምናገኘው ከሆነ የሰሊጥ ዘይት እንጠቀም። ቀጥዬ ራይዜን ጨምሬያለሁ። ከራይዜ ጋር የሰሯቸውን ግብአቶች በደንብ አድርጌ አዋህደውና አንድ ጋር ሩዙንም እንጠብሰዋለን አብረን የተወሰነ ደቂቃ ማለት ነው። በዚህ መልኩ ጨርሻለሁ ሩዙን ማለት ነው። ቀጥለን እንደ ሱፕ የሚሆን ሚውጉግ ይሉታል፣ እሱን ነው የምሰራው። የከብት ስጋ ነው። የከብት ስጋ ትንሽ ዘይት አድርጌ የከብት ስጋዬን በደንብ አቁላላለሁ። ቀጥዬ ነጭ ሽንኩርት ጨምሬያለሁኝ። እሱን በደንብ ካቁላላን በኋላ ይሄን ሚውግ ይሉታል ኮሪያኖች። የወለደ ሴት
ስትወልድ እኛ ሀገር ገንፎ ነው፣ እዚህ ደግሞ ይሄንን ነው የምትመገበው። እና ለልደት ደግሞ ሰው በልደቱ ቀን የሚመገበው የሱፕ አይነት ነው። እሱን በደንብ አንድ ጋር ካቁላለው በኋላ ውሃ ጨምሬበታለሁ። ከዛ እናበስለዋለን ማለት ነው። በመቀጠል እዚህ ውስጥ የሚጨመር ቅመም አለ። እዚህ ኮሪያኖች የሚጠቀሙት ቅመም ነው። ከተለያየ ነገር ተዋህዶ የተሰራ ቅመም ነው። ውስጡ የተፈጨ ስጋ አለበት። እሱን እጨምራለሁኝ። ሌላ ጨው ምናምን አያስፈልግም። እዛው ቅመም ውስጥ ጨው ሁሉ ነገርም ገብቶ ስለሆነ የተዘጋጀው እሱን ከጨመርኩ በኋላ ይሄንን አንተክትኬ ማውጣት ማለት ነው። ሱፑ በዚህ መልኩ አልቋል። ቀጥዬ ምሳቃውን ወደ ማዘጋጀት ነው የሚሄደው። የሰራ ነው የተቀላቀለው ራይዝ አለ፣ እሱን አድርጋለሁ። የሰራውት ሱፕ አለ፣ ሚዮጉግ ይሉታል እነሱ። እሱን አድርጌያለሁ። በመቀጠል ለሳይድ ዲሽ የሚሆን በተምበርዛን ነው የሚባለው አይደል? ኤግ ፕላንት በሱ የሱ የተሰራለኝ ለውዝ ተጠቅሜያለሁ እና ፍሩት ወይን አድርጌላችኋለሁ። ደንበርዛን ነው። ደንበርዛኑን እንዴት እንደሰራሁትኝ ሊንክ አስቀምጥላችኋለሁ። ባለፈው የልጆች ምግብ ስሰራ የሰራሁት ቪዲዮ ላይ ስላለ ሊንኩን ኮመንት መስጫው ላይ አደርግላችኋለሁኝ። ሶስተኛው ምግብ በዚህ መልኩ ተሰርቷል። ሶስተኛው የምሳቃ ስለተመለከታችሁኝ አመሰግናለሁ። ከወደዳችሁት ላይክ፣ ሼር፣ ኮመንት ማድረግ እንዳትረሱ። እግዚአብሔር ይባርካችሁ። ደህና ሁኑልኝ።